የኮሮና ቫይረስ በሀገራችን ከተከሰተ ጊዜ አንስቶ ወረርሽኙን ለመቆጣጠር የተለያዩ እንቅስቃሴዎች እየተደረጉ ይገኛል። በሐረሪ ክልልም ቫይረሱን ለመመርመር የሚያስችል የላብራቶሪ ማዕከል ከማዘጋጀት አንስቶ የለይቶ ማቆያና የሕክምና መስጫ ማዕከሎችን የማዘጋጀት ስራ ተሰርቷል። በሕይወት ፋና ስፔሻላይዝድ ዩኒቨርሲቲ ሆስፒታል የተዘጋጀው የለይቶ ማቆያና የሕክምና ማዕከልም አስፈላጊ ቁሳቁስና የሰው ኃይል ግብዓት ተሟልቶለት ወደ ስራ መግባቱን በሆስፒታሉ ቺፍ ክሊኒካል ዳይሬክተር የሆኑት ዶክተር አህመድ መሐመድ ለኢቲቪ ተናግረዋል። ለጤና ባለሙያ ወደ 36 ነርሶች፣ 12 ጠቅላላ ሐኪሞች እና 6 ስፔሻሊስቶች፣ 4 የውስጥ ደዌ ስፔሻሊስት እና 2 ኢመርጀንሲ እና ክሪቲካል ስፔሻሊስቶች ያቀፈ የጤና ባለሙያ ተዋቅሯል። እንዲሁም የረዳት የላብራቶሪ፣ የፋርማሲ፣ የጽዳት፣ የዲስኢንፌክታንት፣ አይፒሲ ኮሚቴ፣ አይፒሲ ቲም ተብሎ እንዲሁ በየቲሙ 6 ሰው የያዘ ቲም ተዋቅሯል። በአጠቃላይ አሁን ፋንክሽናሊ ሬዲ ያደረግነው 6 ቬንትሌተር አለ። በተጨማሪ ደግሞ ያው ዋናውና አነጋጋሪ የሆነው ፐርሰናል ፕሮቴክቲቭ ኢኩዊፕመንት ነው። ሎካል የሰራ ነው። ፒፒኢ ጥሩ ያው በደንብ ታይቶ ጤና ባለሙያ ሁሉ ደጋግሞ አይቶት ሎካሊ የሰራ ነው። ወደ 500 አካባቢ በአዲስ ያሰራ ነው ልብሱ አለ ሲቱ ማለት ነው። ሌላው ለዚሁ ተግባር የተዘጋጀው የሐረር ጤና ሳይንስ ኮሌጅ ሲሆን በዚህ ማዕከልም አስፈላጊውን ግብዓት በማሟላት ወደ ስራ መግባት መቻሉን በማዕከሉ የተቋቋመውን ቡድን የሚመሩት አቶ ሲራጅ አደም ተናግረዋል። ወደ 39 አልጋ አለ። 39ኙ አልጋ ደግሞ ፈርኒሽድ፣ ሁሉም ነገር የተሟላ ሻወር አለ፣ ሙቅ ሻወር፣ ቀዝቃዛ ሻወር፣ ሁሉም ነገር የተሟላ ነገር ነው አለ። ከዛ በኋላ ይሄ እንደ አንድ ኦፖርቹኒቲ ምናምን ተጠቅመን በእኛ የሚመች ኤንተሪ ፖይንትም ኤግዚት ፖይንትም ለክላንቶቹ ማለት ነው ይሄ ነገር ፕሪቨንት ለማድረግም ለዛ እንደሚመች ሁሉም ነገር አስተካክለ እዚህ ነገር የተዘጋጀ ነው ነገር አለ ማለት ነው። በማቴሪያል በኩል ምናምን እንደ ፒፒ ፐርሰናል ፕሮቴክቲቭ ኢኩዊፕመንቶቹ እነዛ ነገሮቹ መሰረታዊ የሆነ ነገር የተዘጋጀበት ሁኔታ አለ ማለት ነው። በክልሉ ጤና ጥበቃ ቢሮ ውስጥ የህብረተሰብ ጤና ማስተባበሪያ ማዕከል የተዘጋጀ ሲሆን በውስጡ በቀን ለ24 ሰዓታት ክፍት የተደረገው የጥቆማ ማዕከል ውስጥ ቡድን ተዘጋጅቶ ከተለያዩ የጤና መስጫ ተቋማትና ከአካባቢው ማህበረሰብ የሚመጡ ጥቆማዎችን ወደ ለይቶ ማቆያና የህክምና መስጫ ማዕከላቶች በማስገባት ላይ እንደሚገኝ በሐረሪ ጤና ጥበቃ ቢሮ የህብረተሰብ ጤና አደጋ ቁጥጥር ዳይሬክቶሬት ዳይሬክተር አቶ አሰፋ ቱፋ ተናግረዋል። የመጀመሪያ ጭምጭምታ ከማህበረሰቡ ሲመጣ ወይም ከጤና ተቋማት በሚመጣበት ጊዜ ሄዶ የሚያረጋግጥ ቲም ማለት ነው። ያን ካረጋገጠ በኋላ ከዛ የምናገኘውን ኬዝ ወደ ለይቶ ማቆያ ቦታ እንልካቸዋለን። ከዛ በኋላ ደግሞ ከዛ ጋር ግንኙነት ያላቸው ማፕ የሚያደርግ ወይም ኮንታክት ትሬስ የምንለው ቲሞች አሉን። ከዛ ደግሞ እነዛን ኮንታክት ወይም ንክክ ያላቸውን ሰዎች ደግሞ የሚከታተል አንድ ግብረ ኃይል አለ። ወረርሽኙ ሰፊ ጉዳት ሳያደርስ መመከት እንዲቻል ማህበረሰቡ በመንግስትና በጤና ተቋማት የሚሰጡ መመሪያዎችን መተግበር እንደሚገባው የገለጹት የጤና ባለሙያዎቹ ይህንን ማሳካት ካልተቻለ ግን ሊደርስ የሚችለው ጉዳት ከፍተኛ እንደሆነ አስተያየታቸውን ሰጥተዋል። ይህንን መልእክት የሚሰማ እንዳለ የመከላከያ መንገድ ተብሎ የሚታወቁትን እጅ መታጠብ፣ ሳኒታይዘሮችን መጠቀም፣ ማስክ መጠቀም፣ ርቀትን ጠብቆ የዴይ ቱ ዴይ አክቲቪቲውን ማከናወን ይቻላል እና ያንን በመተግበር ራሱንም ዜጋውንም ፕሮፌሽናሎች እኛን ሐኪሞቹንም ይርዳል አለሁ።